ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የሙዝ ፓንኬክ እንዴት አድርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን 2 ሙዝ፣ ግማሽ ኩባያ ወተት፣ 1 ከግማሽ ኩባያ የፍርኖ ዱቄት፣ 2 እንቁላል፣ ሩብ ኩባያ ማር ወይንም ደግሞ ስኳር ማድረግ ይቻላል፣ ግማሽ የሻይ ማንኪያ ቫኒላ፣ ሩብ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ቤኪንግፓውደር እና 1 የሾርባ ማንኪያ ዘይት ናቸው። በዘይቱ ፋንታ ቅቤ ማድረግ ይቻላል። ቆራርሰዋለሁ። እሺ እንደዚህ ካደረኩት በኋላ እንቁላሉን መትቼዋለሁ። 2ቱን እንቁላል እጨምረዋለሁ። ወተቱንም እጨምረዋለሁ። ዘይቱን፣ ቫኒላውን፣ ማሩንም እጨምረዋለሁ። እና አንድ ላይ አደባልቀዋለሁ። እሺ ፍርኖ ዱቄቱ ላይ ደግሞ ቤኪንግ ፓውደሩን እና ጨውን ጨምርና አደባልቀዋለሁ። ከዛም የሙዙ ድብልቅ ላይ እየጨመርኩኝ ሚክስ አደርገዋለሁ። ከዛም መጥበሻችን ላይ ትንሽ ቅቤ ወይም ደግሞ ዘይት እያደረገ ያዘጋጀነውን ሊጥ እናደርጋለን። አሁን ገለብጠዋለሁ። እና ይሄን ይመስላል። ቶሎ ነው የሚበስለው። እናወጣዋለሁ። ሁሉንም እንደዚሁ እያደረኩኝ ጋግረዋለሁ። ሌላው ደግሞ የሳንዱች መስሪያ ካለን ልክ እንደ መጥበሻው በቅቤ ወይም በዘይት ትንሽ ቀባ አድርገነው የፓንኬክ ሚክሱን እናረግበታለን። እና ለሙዝ ፓንኬክ ብቻ ሳይሆን ለማንኛውም ፓንኬክ ማንኛውም ጊዜ እንደዚህ ማርገን መስራት እንችላለን። እሺ ግሪን ሲበራለን እንገለብጠዋለን።
እሺ አሁን በስሎልናል። ይሄንን ይመስላል እና እናወጣዋለን እና እንዲህ ያደረግን እንጋግራለን ማለት ነው። እና ይሄንን ይመስላል ተመልካቾቼ። ሙዙ ፓንኬክ ነው በመጥበሻ የጋገርኩት። ይሄ ደግሞ ኖርማል ፓንኬክ ነው በሳንድዊች መስሪያ የጋገርኩት እና ለዋቂዎችም ለልጆችም የሚሆን ቆንጆ ቁርስ ነው። ይሄንን ልጆቼ በጣም ነው የሚወዱት። ሹካ ቢላ አያስፈልገውም። በእጃቸው ብድግ አድርገው ነው የሚመገቡት እና ሲያዩትም ስለሚያምር ልጆች በጣም ይወዱታል እና በማር ወይም ደግሞ በሲረፕ አድርገን እናቀርበዋለን ማለት ነው። እና ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ